እላችኋለሁ ክርስቶስ ብሏልና ማቴዎስ ምዕራፍ 1 ቁጥር 17 ላይ ያለውን ቃል አነብና አጭር ነገር ተናገሬ ከዛ በኋላ ጸልያለሁ። የጌታ ስም ይባረክ። ሁላችሁም ማቴዎስ ምዕራፍ 1 ቁጥር 17 ላይ ያለውን ቃል ታወጣላችሁ። ማቴዎስ ምዕራፍ 1 ቁጥር 17 እንደዚህ ነው የሚለው፣ እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ ነው። ከዳዊትም እስከ ባቢሎን ምርኮ 14 ትውልድ ነው። ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። አጨብጭቡ ለዚህ ቃል። አሁን ሰው ዝም ብሎ ሲያነበው 14 ሰው ምን ይሁን እና ምን ይሁን ሊል ይችላል። ጌታ ይባረክ። በዚህ የእውነት ቃል ላይ የተጻፈ ማንኛውም ቃል ከሰማይ የመጣው የዘላለም ቃል ነው። አሜን። እሱ ብቻ አይደለም ቃሉ አይደለም፣ ኮሞዋ ወይም በእኛ ሁለት ነጥቧ አራት ነጥቧ ነጠላ ሰረዟ ድርብ ሰረዟ ራሱ የዘላለም ሐሳብ አለባት። አንድ ሰው አሜን። ከዚህ ውስጥ የሚጣል የለውም በሉ እስቲ። የሚወድቅ ነገር የለውም በሉ። ሁሉ ለትምህርታችን ተጽፏል በሉ። አሜን አሜን። ከዚህ እስከዚህ 14 ከዚህ እስከዚህ 14 ከዚህ እስከዚህ 14 14 14 ትውልድ። እግዚአብሔር አምላክ ልክ አንቺን ሲያይሽ አሁን ልክ እንዳነበብኩት 14 14 14 እያየ ነው። ይሄ ካልገባችሁ ምነግረው ነገር ሁሉ አይገባችሁ። አሁን አንተ ዝም ብለህ ከሰማይ ዱብ ብለህ እንደመጣ የምታስብ ከሆነ ችግርህም እንደዛ ነው የሚታሰብ ያለበት። ያንዳንዳችሁ ዛሬ እዚህ ገመድ ላይ ወይም እዚህ ወገብ ላይ እንደታሰረ ትልቅ ተንሰለት እንደታሰረበት ገመድ እንደታሰረበት ወደፊት መሄድ እየፈለክ ወደ ኋላ የምትሳብበት ምክንያት አለው። ባንተና ካንተ ጀመረ አይደለም። እግዚአብሔር ያንዳንዳችሁን ወደ ኋላ እያየው ነው ይላል ነው። አሜን። This is a prophetical word. እኔ የምናገረው ትንቢታዊ ቃል ነው። ለአንድ ሰው ወደ ኋላ ወደ ኋላ ወደ ኋላ እያየ የሆነ ቦታ ላይ የሆነ ነገር ይቆርጣል። ዛሬ ማማ ሪቫሾ ኮፖሮቮ ጎዲያማ አንተ ምናልባት 40ዎቹ ምናልባት 30ዎቹ ምናልባት 60ዎቹ ምናልባት 70ዎቹ ምናልባት 20ዎቹ ውስጥ ነኝ ትላለ። በዚህ አሁን በነገርኳችሁ አመታት ውስጥ የእናንተ ነገር ዲተርማይን አይደረግም፣ አይወሰንም፣ አይብራራም፣ አይገለጽም። የእናንተ ነገር የሚገለጸው 14 14 14 ልክ እስከ ክርስቶስ ዘመን ድረስ ማቴዎስ እንደጻፈው ልክ እንደዛ ነው የሚብራራው። ስለዚህ ያንቺ ችግር ዝም ብሎ የመጣ ሳይሆን 14 14 14 ዛሬ ደግሞ 14 14 14 ወደ ኋላ እያየህ ነው። የሆነ ቦታ ላይ ለአንድ ሰው የሆነ ነገር ይበተሳል። ለምን አሜን አይላ ማይወላ አይለ። አንዳንድ ሰው ግራ ገብቶ ያመነ ሰው ያመነ ሰው ጌታ ሆይ በሉ። የሆነ ሁሉ የሆነብኝ በሉ። ከኔ የተነሳ ብቻ አይደለም ነገሬ ያለው ወደ ኋላ እንደሆነ ዛሬ ገብቶኛል። ስለዚህ ጸልያለሁ የሆነ ቦታ ላይ የኔን ነገር የሚያበላሽ የትውልድ እርግማን ዛሬ ይበጠስ በሉ። ማሚ ሬቮ ሺያ ካራፓካ ላቫራዲያማ ኢየሱስ ክርስቶስ የተባረከ ይሁን። በብዙ 14ቶች መካከል እየታየ ነው። በብዙ 14 14 መካከል እየታየሽ ነው። የእግዚአብሔር መንፈስ እያየሽ ነው። አሜን። ያንን የጨለማ ዘመን እያየ ነው። ልጅ ሆይ ካንቺ የተነሳ ሳይሆን እዛኛው 14 ላይ ያለውን አይችልሻለሁ ዛሬ። አማኑ ብራጋቫሲያ ፕሮዲያማ መስከረም ብሎ በኢትዮጵያ ሆነች አመቱ
አንድ ብሎ ሲጀምር በመጀመሪያ ወር እግዚአብሔር እንዲያረጋግልኝ የምፈልገው ወደ ኋላ ካየው 14 እርግማን ነፃ እንዲያረጋግኝ ነው የሚለው ሰው ዘሎ አሜን ይበል። ተቀበሉ በኢየሱስ። ኢየሱስ ይባረክ። አሜን። በዚህ በነገርኳችሁ መጽሐፍ የባቢሎንን ምርኮ ይናገራል። እግዚአብሔር ያየው ዘር ትውልድ ውስጥ ኢየሱስ ክርስቶስ የሚመጣበት የዘር ግንድ ውስጥ እንኳን የሆነ ሥራ ታይቶ ነበር፣ የሆነ ምርኮ አይቶ ነበር፣ የሆነ መገዛ ታይቶ ነበር። ከዳዊት ዘመን ጀምሮ እስከ ባቢሎን ምርኮ ይላል። ከባቢሎን ምርኮ ጀምሮ ደግሞ እስከ ክርስቶስ ድረስ ትውልዱ ይሄ ነው። 14 ማናቪ ካሮቫሺያ ማክሎ ፕሮዲያማ። አያችሁ እግዚአብሔር በክርስቶስ ውስጥ ሲያይ የሆነ ዘመን ላይ በምርኮ የተያዘ ትውልድ ነበር። ለሰባ ዓመት ኤርሚያስ እንደተናገረው 70 ዓመት ባሪያ ነበር፣ ያሰቃዩአቸው ነበር። የሆነ ወደ ኋላ ሲያይ ምርኮ ሁሉ ነበረበት፣ እስራት ሁሉ ነበረበት። በአንድ ዘመን ደግሞ ለ400 ዓመት የተገዛ ትውልድ ነበር። በዛ የጨመረው የደባለቀው ነገር ነበር። ስለዚህ እዚህኛው ትውልድ ላይ ይሄኛውን ትውልድ ለመፍታት ክርስቶስ ኢየሱስ አሁን በክርስቶስ ኢየሱስ ያለ ኩነኔ የለባቸውም ብሎ ከመጀመሩ በፊት ከኋላ ያለውን አሳየንና መጽሐፉ የነ ባቢሎንን ምርኮ ያን ጊዜ የነበረውን ምርኮ ያሳየው ዝም ብሎ የሆነ ነገር ሊያሳየን ሳይሆን እዛ ጋር የሚነሳ ነገር አለ። ዛሬ ማይ ኖቭሪ ሻክሊ ፕራዲያም ስሙኝ፣ እኛ ጥቁር ገላ ያለን በአፍሪካ የተወለድን መልካችንም ኑሯችንም እድገታችንም አንድ አይነት ነው። አይታችሁ እንደሆነ እኛ ቀለማቸው ስለነጣ አይደለም በጣም ያደጉት፣ 14 እየተቆጠረልን ነው። እዩ በደንብ ራቫጂ ጋዶ ቭራማ ሳፕራዲያም። አንድ ሰው ጮሆ አሜን ይበል። ወደ ኋላ ይበሉ። ከዚህ በፊት ስለ አራት ትውልድ ነግሬያችሁ ነበር አይደል? አሁን ግን 14 ነው የምናየው። አስራአራተኛው ላይ ያንተ ቤተሰብ፣ ያንተ ኑሮ፣ ያንተ ዘር ምን ይመስል ነበር? ምንድነው እግዚአብሔርን ያቃል ለመሆኑ? አንዳንዶቹ ድንጋይ የሚያመልኩ፣ አንዳንዶቹ ዛፍ የሚቀቡ፣ አንዳንዶቹ ውሃ የሚረጩ፣ አንዳንዶቹ ፈጫሳ የሚያረጉ፣ አንዳንዶቹ ያትብታ በጌታ በኢየሱስ ኢኮኖሚያችሁን የያዘውን፣ ገንዘባችሁን የያዘውን፣ ጤናችሁን የያዘውን፣ እድገታችሁን የያዘውን፣ ሰላማችሁን የያዘውን አሜን በሉ ባካችሁ። በጌታ በኢየሱስም ዛሬ እግዚአብሔር አምላክ ወደ ኋላ አይቻለሁ ብሏል። ስለዚህ ዛሬ የትኛውም እርግማን በናዝሬቱ ጌታ በኢየሱስም ከላያችሁ ላይ ይሰበራል። አንዳንድ ነገሮች አንተ ብቻህን እግዚአብሔርን በማወቅ ብቻ የማይፈቱ ነገሮች አሉ ማለት ነው። ቢሆን ኖሮ የታለ ተናግረ አውርተ ጮሃ ያው ነው። በዛኛው አመት ያለውን አንድ ሳንቲም እንኳን ላያችሁ ላይ ያልተጨመረ የምስራች ነገራችኋለሁ ዛሬ። ግን አሜናችሁ የሚቀበል ሰው አሜን ያለ አንድ ሳንቲም እንኳን በ2015 አይጨምርም እንዴ? ምንድነው ያላችሁ? ዛሬ ከምንጩ እግዚአብሔር አምላክ ያስተካክላል። አባ መፈታት ትፈልጋላችሁ? ነፃ መሆን ትፈልጋላችሁ? መባረክ ትፈልጋላችሁ? እግዚአብሔር እየተናገራችሁ ነው። ወደ ኋላ 14ቱን እያየው ነው ይላል። አጠገብ ያለው አንተ በለው እስቲ፣ አንተ በጣም ብዙ ነህ እኮ በለው። ስለ 42 ሰዎች እያወራ ነው ካንተ ኋላ አላሉ። አቤት 14 የተመቸው ካለ የሆነ ነገር የበራለት ሰው ካለ እጆቹን ያንሳ። ታይዋለ ከዚች ቀን ጀምሮ ፋይናንሳችሁ ይቀየራል። ጤናችሁ ይቀየራል። ገንዘባችሁ ይቀየራል። እድገታችሁ ይቀየራል። ሐሳባችሁ ይቀየራል። ዳርቻችሁ ይሰፋል። ድንኳናችሁ ይሰፋል። መሰረታችሁ ይጠነክራል።
የእግዚአብሔር እጅ በላያቸው ላይ መስራት ይጀምራሉ። አሜን። አሜን አሜን። ክርስትና አሁን ሲገባኝ እግዚአብሔር ሲናገረኝ ሃይማኖት አይደለም። ክርስትና ቤተክርስቲያን አይደለም። ክርስትና መገለጥ ነው። አሜን። መንፈስ ዓለም ላይ እንደዚህ አይታይም። ለዚህ ነው የኛ ክርስትናችን ዝም ብሎ ቸርች መሄድና መምጣት ይሆነው። ክርስትና ምንድነው አልኩኝ? ክርስትና ምንድነው? ምንድነው ክርስትና? አያችሁ ክርስትና መገለጥ መሆኑ ያልገባቸው ሰዎች አሁንም ዝም ብሎ ክርክር ላይ ናቸው። በፌስቡክ ክርክር፣ በዩቲዩብ ክርክር፣ በእንትን ክርክር፣ በምናምን ክርክር ሪቨሌሽን እንደሆነ አያውቁም። አየ በክርክር የምትሰራው ምንም አይነት መንፈሳዊ ነገር የለም። መገለጥ መሆኑ ሲገባ አንተም ዘርህም ይድናሉ። አሜን። ዳማኑ ብራሳኪ የፖታ ቪራ ማዲያማስ። አንድ ሰው ጮሆ አሜን ይበል። አጠገባችሁ ያለውን ሰው ችግሩ ያንተ አይደለም፣ ያንተ ብቻ አይደለም በሉት። ያንተ ብቻ አይደለም በሉት፣ ንገሩት። ከዚህም በዚህም በግራም በቀኝም ያንተ ብቻ ያንቺ ብቻ ችግር አይደለም በሉት። ችግሩ 14 14 ማየት ይፈልጋል በሉት። አሜን። ኢየሱስ ክርስቶስ ጌታ ነው። 14 14 14 ማየት ይፈልጋል። ትላንትና በገስታውስ አገልግሎት ዋን ቱ ዋን አገልግሎት ላይ አንድ ሰው መጣ እና ያ ሰው የእግዚአብሔር ሰው አለ። ገና እንደ ተቀመጠ እኔ ምንም አላልኩትም፣ አየውም አላልኩትም፣ ልጸልይልም አለ። እኔ አጋንንት አለብኝ አለኝ እንዴ። ከዛ እንዴት አወቅ አልኩት። አለብኝ፣ በጣም አጋንንት አለብኝ፣ የሚወጣው ደግሞ እዚህ እንደሆነ ስላወቅኩ እዚህ መጣሁ አለ። ኦኬ፣ እንዴት አወቅ ንገረኝ ስለው እኔ በጌታ ነበርኩ አለ ለአስራ ሁለት ዓመት ግን ከዛሬ ሁለት ዓመት በፊት ሳትኩ አለ። መስመር ለቀቅኩ አለ። ወደ ኋላ ተመለስኩ አለ። ስመለስ ከአስራ ሁለት ዓመት በፊት በቤተሰብ ይነግሩኝ የነበረ እኔ ላይ የሚይዝት በአባቴ ላይ ያለ፣ በአያቴ ላይ ያለ፣ በቅም አያቶች ላይ ሲወራረስ የመጣ አባቴ ላይ የተቀመጠ መንፈስ ነበረ። አባቴ ደግሞ ልጆቼን ሁሉ ሰጥቻለሁ ብሎ ምሎለታል፣ ነግሮታል። እና እሱ መንፈስ ገብቶብኛል። እንዴት ታወቅ? ያወራኛል መጥቶ። ቆይ እስቲ አልኩና ተንበርከክ ብዬ ገና ለመጸለይ ስጀምር አባቱ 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 አለ መንፈሱ። ዘር ይቆጥራል፣ በጣም ወደ ኋላ ይቆጥራል። ለምን እስካሁን ተቀመጥክ? ለምን ገባበት? ኪዳን አለ እስካሁን። እኔና የአባቱ ዘር የተስማማ ነው። የትም ቢሆን አይድንም አለ። የትም ቢገባ ዛሬ ይድናል። ምክንያቱም ዘር ቆጥሮ የሚፈውስ አዳልሞቴ አይደለም። ዘር ቆጥሮ ነፃ የሚያወጣ ጋንጩር አይደለም። ዘር ቆጥሮ ነፃ የሚያወጣ ጠቋር አይደለም። ዘር ቆጥሮ ነፃ የሚያወጣ ሙሚናት አይደለም። የራያው ጋላ አይደለም። ወሰን ጋላ አይደለም። ዘርህን ቆጥሮ 14 14 አይቶ የሚፈታው የናዝሬቱ ኢየሱስ ብቻ ነው። አሜን በሉ ባካችሁ። ቆጥሮ ያኛው ዘር ቆጥሮ ያጠፋል። ዘር ቆጥሮ ዛሬ የምስራች እናገራለሁ። አሜን። ዘርሽ እየተቆጠረ ነው። አሜን። የቱ ጋር ችግሩ እንዳለ እያየ ነው ጌታ። አሜን። ዛሬ ይፈታሃል። አሜን። አንድ ሰው ጮህ ፈታለሁ ይበል። ልጆቼ ይፈታሉ። አባቶች ይፈታሉ። እናቶች ይፈታሉ። ቤተሰቤ ይፈታል። አሜን። አንዳንድ ሰው ልክ ትዳር ሲመሰርት አንዳንድ ችግሮች በደብል ይባዛሉ። እውነት ውሸት ይጨምራሉ። ሴቲቱ ፐርፎርማንሷ ሁሉ መጠውለግ ትጀምራለች። እሱ ልብስ መቀየር ያቅተዋል። እንደዛ እኮ አልነበርኩም ይላል፣ ካገባው በኋላ ይላል። አዋታችሁ ነው እኮ 42 42
እናንተ እንደውም ስትጀምሩ ሳይሰበር ከጀመራችሁ 84 ይዛችሁ ነው። ዛሬ ላንድ ሰውና አዮ የእግዚአብሔር መንፈስ እየተናገረኝ ነው። አዋጣችሁ ደሃ ይሆናችሁ፣ አዋጣችሁ በር ይዘጋችሁ፣ አዋጣችሁ ቤት ይዘጋችሁ፣ አዋጣችሁ ብዙ ነገር የተበላሸባችሁ ዛሬ ያዋጣችሁትን ወደኋላ የሚያይ ያባቴ መንፈስ አለ። ዛሬ ከላያችሁ ላይ ቆረጥ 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 አድርጎ አንድ ሰው ነፃ ይሆና። አሜን አሜን። በእውነት ላችኋለሁ ባልና ሚስት ሆኖ የተሰበረለት ከሆነ ሻይን ያረገ ከሆነ 82ቱን ረክጦታል ማለት ነው። በ82ቱ 42 42 14 14 በሱራ 14 14 በሱ ያለው ተሰብሯል ማለት ነው። ዛሬ በቢስቶች ላይ አለ፣ በባሎች ላይ አለ። አዋጣችሁ ትዳር ጀመራችሁ እሚገርም ያላችሁ 42ቱን ይዘህ ስትመጣ አንተ ካልተሰበረልህ 42ቱን ይዘህ ስትመጣ አንቺ ስላገባሽ አይቆምም። ስላገባችሁ ግን ካልተሰበረ ይባዛል በሁለት። ከዛ ሰውየው ጥሩ የነበረው ሰውዬ መጠውለግ ይጀምራል። እዛው ቤት ውስጥ ጥሩ የነበረችው እሷም እዛው መጠውለግ ትጀምራለች። ሰው ሻይና ያረጋል፣ ብዙ ነገር ይጠበቃል። በቃ ካገባች ጀምሮ መድቀቅ ትጀምራለች። ዛሬ ትዳር ውስጥ ያለ መርገም፣ ቤተሰብ ውስጥ ያለ መርገም አባቴ እንደዚህ ብሎኛል ሰብረዋለሁ ብሏል። አንድ ሰው ይሰበራል ይበል እስቲ። ልክ ያልተሰበረ አባትና ያልተሰበረለት እናት ይዘው ደግሞ ልጆች ሲወለዱ የነሱም 42 ይመጣል። እና ቤተሰቡ 8 10 ከሆነ ባልባ 2 አያባዛ ቤቱ ሁሉ ችጋር በችጋር የሚሆንበት ምክንያት ይሄ ነው። ወደ ኋላ እግዚአብሔር አምላክ እያየ ነው አሁን። ለምን አሜናችሁ ልክ አይደለም። መንፈስ ያለበት አሜን አቃለሁ። አሜን በሉ ሲጆቻችሁ ናንሶ ድህነት በሉ እስቲ፣ ማጣት በሉ፣ በሽታ በሉ፣ አለመሳካት በሉ፣ አለመከናወን በሉ፣ ለቅሶ በሉ፣ መከራ በሉ፣ በሽታ በሉ፣ ከዘሬ ላይ ዛሬ ይቆረጣል። ዛሬ አንድ ሰው ላይ እጆቼን ሳረግ ወደ ኋላ 14 14 3 ጊዜ ያለ መርገም ከላዩ ላይ ይሰበራል። አሜን ይሰበርልህ። አጠገባ ያለውን ሰው አሁን የሆንከውን የሆንከው ከኋላ ነው እንጂ ያንተ ችግር አይደለም በሉት፣ ንገሩት። ከየት ነው? ከኋላ ነው። አሜን አላላችሁም? ኢየሱስ ክርስቶስ ከባቢሎን እስከ ክርስቶስ ከዛ ከእስረኝነት ከዛ ከግዞት ጀምሮ እስከ ክርስቶስ ያለውን ቆጠረና ልክ ክርስቶስ ላይ ሲደርስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ ጀመረ። ከዛ ወዲህ ዘር አይቆጠርም። ኧረ አንድ ሰው ጮሆ ማናኩራ ቫካሲያ ፕሮኮፖዲያማ ሜሌቤቤቤ እንደ ብሮሾል የሆነ ሰው ታሪኩ እየተቀየረ ነው ዛሬ። የሆነ ሰው ታሪኩ እየተቀየረ ነው አልኩ። የሆነ ሰው የእግዚአብሔር መንፈስ እየፈታው ያለው የሆነ ሰው ችግሩ እየተፈታ ነው። እግዚአብሔር አምላክ ትላልቅ በሮችን ሲከፍታ ያለው ያሽ ወሰጂ አሜን በይና ባክሽ። ሁላ ማማ ራቫጋ ባዲያማስ ራይ ምራፋ 22 ቁጥር 3 ላይ ከእንግዲህ ወዲህ መርገም ከቶ አይሆንም የሚለው ቃል በክርስቶስ የሆነ ነው። ሲ አንድ ሰው ጮህ ስለ ክርስቶስ ደስ ያለው ሰው ኢየሱስ ይበል ባካችሁ። ስለዚህ ማንኛውም ሰው አሁን በህይወቱ ላይ አልነሳ ያለ ነገር እንዳለ እርግጠኛ ከሆነ ነገሩ ያለው እሱ ጋር ሳይሆን እዛ ጋር ነው። ዛሬ በጥሳለሁ በኢየሱስ። አሜን አሜን። የሚያምን ሰው አሜን ይበል። አሜን አላላችሁም? አንድ አማኝ አለ እዚህ ውስጥ? አሜን የሚል ሰው አለ እዚህ ውስጥ? ይኸውልህ
14 14 14 ከዛ የመጀመሪያው ወደ ኋላ ያሉትን 42 ካንተ ጋር እንደዚህ ጀርባ እንደዚህ ያዘው ልክ እግዚአብሔር መንፈስ ይመጣና ይሄን ሲያላቅቀው 42ቱ ዘይ ቀራሉ አንተ ብቻ አንተውጣለህ በቃ ያዘው በኢየሱስ ስም ያዘው ያዘው መራፋሻ ካፓራዲያ እዛ ይቀራሉ እግዚአብሔር አምላክ መጥቶ ነው የሚበጥሰው አሁን አሜን ያው እግዚአብሔር ምስክር ነው አንዳንዶቻችሁ ካምፓኒ ተከፍታላችሁ አንዳንዶቻችሁ ሚሊየነር ትሆናላችሁ አንዳንዶቻችሁ በክብር ከፍ ትላላችሁ አንዳንዶቻችሁ በሽታ ከላያችሁ ላይ ይነሳላችኋል አንዳንዶቻችሁ ደጆች ይከፈትላችኋል አንዳንዶቻችሁ ለብዙ ዘመን አንኳኩታችሁ እምቢ ያላችሁ በር አሁን ይከፈታል ለምን ሲ ተበጥሶልሃል ይበጣሰል አሜን እጆቻችሁን አንሱ ባካችሁ ኦ ተወልዶ መሞት ተወልዶ መሞት ተወልዶ ኖሮ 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 ባዶ ሆኖ መሞት ቶሎ ኖሮ ኖሮ ባዶ በቃ ለጌታ ዛሬ በኢየሱስም ለብዙዎች መፈታት ምክንያት ትሆናላችሁ ለብዙዎች መነሳት ምክንያት ትሆናላችሁ የቤተሰብ መርገም ዛሬ በኢየሱስ ስም ይሰበራል አንድ ሰው ጮሆ ይሰበራል ይባል ኦሆሆሆሆ እኔ ጌታ ኢየሱስ የተባረከ ይሁን ዛሬ አንድ ነገር እየሆነ ነው አንድ ነገር እየተሰራ ያለው አንድ ነገር እየሆነ ያለው እስኪ የሚጮህ ሰው ጮሆ አሜን ይባል አንዳንድ ሰው ተገርሞ ያቀም እንዴት ባዶ እንደቀረ እንዴ ስለ ራሱ ጻፊ እንዴት እንደቀረው አላቀም ትላንትና ብዙ ሰዎች ነው ያገኘሁት ሰውየው ሚሊየነር ነበር ማልቲ ሚሊየነር በምን ምክንያት እንደሆነ አያቀም የመጀመሪያ ነገር ሲጀምረው ግን ከሚሰራበት ቦታ አሰናበቱት ሲቪል ኢንጂነር ነበርኩ አለ በራሴ ጀመርኩ አለ ከዛ የሆነ ጨረታ አሸንፈ ጨረታውን ለማድረግ የሆነ ነገር ገባው እሱ ማለለቀቀ አለ ጨረታውን አሸንፈ የተያዘው እንዳለ ገንዘብ ወደዛ ገባ እኔ በደውስ ገባው በሚሊየን የሚቆጠሩ በአንዴ ከሰርኩ አሁን የትምርት ቤት መክፈል አቃተኝ ምን ይሻለኛል ብሎ መጣ እንዴት ራሱ ማብራራት አይቻለም አንዳንዱ ሹ ሲል ዛሬ ሹው ያረገ ራሱ ሹው ይላል ራሱ ማዲያ ቮኮ ቦሲያክላ ፕራዲያ አሜን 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 መሽቶ ሲነጋ ሌላ ችግር ምታዩ መሽቶ ሲነጋ ከፍም አትሉ መሽቶ ሲነጋ ጨለማ መሽቶ ሲነጋ ጨለማ ምንም የሆነ ብራይት የሆነ እንደው የበራ ነገር ብርሃን የማይታያችሁ የምስራች 14 14 14 እያየላችሁ ነው ጌታ አጠገብ ያለውን ሰው ቦታው ተገኝቷል በሉ ንገረው ያንተ ችግር ቦታው ተገኝቷል በሉት ያንተ ችግር ምንጭ ቦታው ተገኝቷል በሉት ራስን አትምታ ራስን አትደብድብ ራስን አትቆዝም ምንም እንዳታር ያንተ አይደለም ያንተ አይደለም ቦታው ተገኝቷል ይሄንን የሚሰራ ያባቴ መንፈስ ነው ዛሬ ይገላግልሃል አንድ ሰው ነጻ ነው ይባል ዛሬ አንድ ሰው ይፈታል ግዴላችሁ አንድ ሰው ይፈታል አሜን ቀድም እንዳልኳችሁ ነው ወደ ኋላ አይደለም 14 ሳትሄዱ ገና 2 ላይ 3 ላይ ስትደርሱ ታገኙታላችሁ አሜን የሚገርመው ነገር ገና 2 3 ላይ መጽሐፍ ቅዱስ ሲናገር እነኚህ አማልክት የሚያመልኩትን ካንተ በቀር ሌላ አምላክ አይሆንልህ ይላል የሚገርመው ነገር የሚያመልኩት ደግሞ እስከ ሺህ ትውልድ ድረስ እርግማንን በሰዎች ላይ ማመጥ አራት ትውልድ ድረስ እርግማንን በሰዎች ላይ ማመጥ ይወላችሁ አንድ ጊዜ እናንተ ዘሮቻችሁ
ሲያመልኩ ዘሮቻችሁ የጨለማ ስራ ውስጥ የነበሩ ከሆነ እናንተ ከዚህ መረጫው ውጪ ሆናችሁ እዛ ዘሩስ በመሆናችሁ ብቻ ትዋረሳላችሁ። እግዚአብሔር ደግሞ ሲመጣ ያያል። ና ና ላንድ ሰው እንደዚህ ሲሰራ ነው ማየው። አሜን። ኢየሱስ የተባረከው እስከ አራት ትውልድ ድረስ እርግማንን የማመጣ ይላል የእግዚአብሔር ቃል ሲናገር። ምንም ይለውን በአዳም ልኮ የሚያመልከውን አሁን እንግዲህ ቤት ይቁጠረው። ትልልቅ ዊችክራፍት፣ ትልልቅ የዊች የጥንቆላ የሟርት የድግምት ስራዎች ያሉት አውሮፓ አይደለም፣ የሚገርመው ነገር አፍሪካ ነው። ናይጄሪያ ሂድ፣ ትምህርት ቤት ሁሉ አላቸው። ናይጄሪያ የሰማችሁ ነው። ናይጄሪያ ሂድ፣ ትምህርት ቤት ሁሉ አለ፣ የጥንቆላ ትምህርት ቤት። እንዴ ሂድ ሰሜኑ ጋር የሌለበት የለም። ስለዚህ አንድ አይነት ሆነናል። ዛሬ እስቲ እግዚአብሔር አምላክ ተናግሮኛል እኔ ሰብሬ ወጣለሁ የሚል ሰው እግዚአብሔር አምላክ ይገላግለኛል የሚል ሰው 14 እየተቆጠረልን ነው። እግዚአብሔር በዛ ውስጥ እያየሽ ነው። በዛ ውስጥ እያየ ነው። በዛ ውስጥ እያያችሁ ነው። አሁን ዴዝ ሬት ሲሰራ፣ የሞት ሬት ሲሰራ በአውሮፓ በአፍሪካ በኤዥያ በምናምን ተብሎ የአፍሪካ መጨረሻ ነው። በዴዝ ሬቱ መሰረት ሰው በአማካኝ ቶሎ የሚሞተው በአፍሪካ ነው። እሱ ምንድነው 40ዎች ውስጥ ይሞታሉ። ዴዝ ሬት የመሞት ሬት ሰው የሚሞትበት ጊዜ ሲሰራ አውሮፓ ውስጥ 70 ምናምን ነው አሉ። ወደ ጃፓን ወደ ምናምን ደግሞ በአማካኝ 80 ደርሷል። ሰው 80 ይኖራል። በቃ በጣም እና ብዙ እድሜ ባለጸጋዎች አሉ። እኛ ጋር ወደ 40ዎች ውስጥ እዛ ቤት ነው ከትንሽ ጊዜ በኋላ ሰው። ለምንድን ነው ካላችሁ መርገም ነው ይሄ። ስሙኝ፣ መርገም ነው። እንዲህ እያለ ነው የመጣው ያ ካርስ ሁሉንም 40ዎቹ ሳይደርስ እንትን የሚባል በሽታ እየተባለ ይጨርሳል። በጥቂት ነው ሰው አሁን እዚህ ውስጥ ትልልቅ ሰዎች ስንት አሉ? እንዴ በቅጥ አንድ ሁለት ሶስት ብዬ ልጨርሳቸው ይችላል በቁጥር። እግዚአብሔር ስለረዳቸው ነው። አንዳንድ ጊዜ ምድር ላይ መኖር ራሱ በረከት ነው። አሜን። እኔ ለዚህ ጉባኤ የምናገረው ነገር አለኝ። እድሜ ጠግባችሁ ትኖራላችሁ። እስቲ የአባቴን ቸርነት አያለው። በጊዜ አልሞትም። የልጅ ልጆቼን የልጆቼን ልጆች አይቼ ሻይ ጠጥቼ አጥቢያቸው ስንተኛ አራተኛ እና ሶስተኛ ትውልድ ድረስ በኢየሱስ ስም ትደርሳላችሁ። አሜን። እርግማን ዛሬ በኢየሱስ ስም ይሰበራል። እኔ አንዳንድ ጊዜ የሃይማኖት ስብከት የለመደ ሰው በጣም ከባድ ነው። የገባው ሰው ክርስትና ምንድነው ብያለሁ? መገለጥ ነው። አሜን አሜን። አጠገባችሁ ያለውን ሰው ረጅም እድሜ መኖር ትችላለህ በሉት። ገና የልጆችህን ልጆች ታያለህ በሉት። በቃ እድሜ ጠግበን የምትሄደው በሉት። የአምላክህን ክብር አይተህ ነው የምትሄደው በሉት። በጊዜ አትሄድም በሉት። ያንተ የልጆች የቤተሰቦች መርገም ዛሬ በኢየሱስ ስም ይሰበራል። የጥንቆላ መንፈስ ይሰበራል። በህልም በውን በሌሊት በቀን የሚመጣ በአሰራር የተገለጠ መንፈስ ዛሬ ይሰበራል። በር ላይ የቆመ ሌሊት ላይ የቆመ ማታ ላይ የቆመ ዘር ላይ የቆመ ዘመን ላይ የቆመ አመታት ላይ የቆመ እንጀራ ላይ የቆመ ዳቦ ላይ የቆመ በኢየሱስ ስም ዛሬ ከላያችሁ ላይ ይነሳል። አንድ ሰው ይጮህና መርገመ ይሰበራል ይበል። ዛሬ በሉ መርገም ይሰበራል። ዛሬ ቤተሰባችሁ ነፃ ይሆናል። ቤተሰባችሁ ነፃ ይሆናል። የእግዚአብሔር መንፈስ እየተናገረኝ ነው። ቤተሰቦቻችሁ ነፃ ይሆናሉ። እናንተ ብቻ አይደለም፣ ቤተሰቦቻችሁ ነፃ ይሆናሉ። አዋጣችሁ በር የዘጋችሁ አዋጣችሁ ደሃ ይሆናችሁ። በሚገርም ሁኔታ ወደ ታች የወረዳችሁ ሰዎች አሁን ወደ ላይ መውጣት ትጀምራላችሁ። አሜን። ስሙኝ፣ ከዚች ቀን ጀምሮ እግዚአብሔር አምላክ ነፃ ያደርጋችኋል። አሜን።
ነፃ መሆናችሁን ግን የምታረጋግጡት ሁሉም ነገር ሲምፕሉ ይሳካል። አሜን። ሄድ ስትሉ ሆኗል። አሜን። በዚህ ስመጡ ሆኗል። አሜን። ሄድ ስትሉ ሆኗል። አሜን። በዚህም ሆኗል። አሜን። ሲምፕሉ በቃ መሄድ ነው። አሜን። መሄድ ነው። መሄድ ነው። መሄድ ነው። በኢየሱስ ክርስቶስ ስም እግዚአብሔር አምላክ ለእያንዳንዳችሁ መርገም የሚሰበርበት ቀን ነው ብሎኛል ዛሬ። የቤተሰቤ ይበሉ እስቲ፣ የኔ ይበሉ፣ በበሽታ በማጣት በማንከራተት በመከራ የሚፈትነኝ የሚታገለኝ መንገዴ ላይ ቆመ ወደ ኋላ 14 ተቀምጦ ገመድ የሆነብኝ ያሰረኝ አሁን ይፈታሻል። እልልታ ያለው ለጌታ እልልታ ይሰጣል። ባካችሁ ለአንድ ሰው ትንቢት እናገራለሁ። ዛሬ ያንተ ቀን ይሆናል። ዛሬ የመፈቻ ቀን ይሆናል። ዛሬ የመባረኪያ ቀን ይሆናል። የመለቀቂያ ቀናችሁ ይሆናል። በኢየሱስ ስም ከዚህ በኋላ መርገም ከቶ በሕይወታችሁ አይሆንም። እግዚአብሔር ዛሬ ኤፍታ ይላችኋል። አዋጅ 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 ውሰዱ። አሜን በሉና ኤፍታ ኤፍታ ብሎ እግዚአብሔር መጀመሪያ አብርሃምን ሲያገኘው መካንነት ቤቱ ነበረ። መጀመሪያ ሲያገኘው he was a blessed person ባርኮት ራሱ መርቆት ራሱ አስፍቶት ራሱ ስቲል ባሪየርነስ አልወጣም። አብርሃምን ምንድነው የሚያስለቅሰው ካላችሁ በሁሉ ነገር ሆኖለት ቤት ውስጥ ዘር እንዳይተካ የሚያረግ ጭንገፋል። እሱ ከከለዳውያን ወገን ነው የመጣው። የጣዖት አምላኪ ናቸው ቤተሰቦቹ። ባዕድ አምላኪ ናቸው ቤተሰቦቹ። እላዩ ላይ ያለ ጭንገፋ እስከሆነ ጊዜ ድረስ ነበረ። ማላይ ተናገሩ ባካችሁ። ነበረ ቢባል ቢባል እምቢ አለ። ለሰባ ዓመት ለሰማንያ ዓመት ለዘጠና ዓመት መርገም ሊቆይ ይችላል። የሚገርመው ነገር ስሙኝ፣ የሚገርመው ነገር ልክ እግዚአብሔር መጥቶ በነገረው ዓመት ከሀያ ምናምን ዓመት በኋላ ልክ መርገሙ ተሰብሮ ልጅ መጸነስ ሲጀምር እግዚአብሔር ሲያሳርፈው በቤት ውስጥ ይስሐቅ ሆኖ እልልታ ሲባል ከሱ ላይ ተሰበረ። አሜን አላላችሁ? የሚገርመው ነገር ይስሐቅ ካደገ በኋላ ደግሞ እንደገና ያ መርገም ፍጥጥ ብሎ መጥቷል። አንዳንዱ በጌታ ነኝ እኔ ላይ አይሰራም ይላል። ካልተሰበር አለ እስኪ ሰበርል ብቻ ነው። በጅምላ አይሆንም ብሉት፣ አጠገባቸው ያለው እዚህ እስኪ በጅምላ አይሆንም ብሉ ገሩት። ጅምላ ማለት ልክ ጴንጤ ሲሆን በቃ ሁሉ ነገር ትክክል። እውነት ሞክረዋል ታውቀዋለህ አንተም ራሱ። እኔ መልሱን ተናገሩ ብሎ ሁሉም ይናገራል እዚህ ውስጥ። አይሆንም፣ በጅምላ አይሆንም። አጠገባቸው ያለው ሰው ሲሰበርልህ ብቻ በሉት ነጻ ትሆናለህ። ለዚህ ነው በሉት ክርስትና መገለጥ ነው። ካልበራልህ በሉት አይሰበርም። የሆነ ነገር ሲ አሃ ስትል የጌታ መንፈስ ይመጣና ፓ ከዛ ይስሐቅ ላይ ጀምር። አሜዚንግ። ይስሐቅ በአብርሃም በረከት የሚኖር ሰው ነው። የነካው ነገር ሁሉ የሚሳካለት ሰው ነው። እንደው የሚገርመው ነገር ፍልስጤማውያኖች ባሳደዱት ጊዜ ሁሉ እግዚአብሔር አምላክ ከእርሱ ጋር እንደሆነ በብዙ አቅጣጫ ታይቷል። ስቲል ግን ባሪየርነስ ቤት ውስጥ አለ። ቤት ውስጥ ጓዳ ውስጥ ግን የሚያስለቅሰው አለ። አሁንም እግዚአብሔር ጊዜው ሲመጣ ምን አደረገው? ሰበረው። ሲሰበረው በሉ ከማ ላይ? ከይስሐቅ ላይ። ሲሰበርልህ ብቻ ነው። ከዛስ ያዕቆብ ከመጣ በኋላ ያዕቆብ ቤትም ነበረ። እውነት ሊያ ላይ ተቀምጦ ይሰራ ነበር። ማጃቡራ ሲያፕራዲያም
ያዕቆብ ላይ ያለውንም መርገም ምን አረጋው? ሰበረው። እስቲ አጠገብ ሲሰበርል ብቻ ነው በሉት። አንተ ነፃ ነኝ ማለት የምትችለው በሉት። እኛ ነፃ ነን። እኛ ጴንጤዎች ምንም አይሰራብንም፣ እኛ ጴንጤዎች ጋር እንትን አለ ምናምን እያልክ ስቲል ቤት ላይ ያለውን ችግር አንተ ራስህ ቁጠረው። መቼ ነው አንተ ፍሪ የምትሆነው? ሲሰበርል ብቻ ነው። ዛሬ እግዚአብሔር እያወራሽ ነው። ወደ ኋላ እያየ ነው። 14 14 14 እያየልሽ ነው። አንተ ቤት ውስጥ አንቺ ቤት ውስጥ እየታየ ነው። ወደ ኋላ የቱ ጋር እንደሆነ አይቷል እግዚአብሔር። ዛሬ አውጥቶ ይሰብራል። ታይ ተቀበሉ በጌታ በኢየሱስ አሜን አሜን። ከዚህ በኋላ በሉ መርገም በሉ እግሬን አይዝም። መርገም በሉ እጄን አይዝም። መርገም በሉ ህይወቴን አይዝም። ከፍታዬን አይዝም። ጤንነቴን በሉ አይዝም። ዛሬ ታይቶልኛል፣ ይሰበራል። አሜን። እልልታ ለጌታ፣ ጭብጨባ ለጌታ። ወ ክብር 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 አምጡ ለኢየሱስ ክርስቶስ ክብር። አሜን። አንድ ሰው አሜን ይበል። ራ ጩሁና አሜን በሉ። ሞራቫሳ ካቲያ ቮሲ ማክሎ ፕሮኮፖዲያማ ሻማ ሙራ። ዛሬ አንድ ነገር ሰብሬ ነው የመጣሁት፣ ግን አሜን የሚል ሰው አላየሁም። አንድ ነገር ሰብሬ ነው የመጣሁት። ልታስተውሉት ስለማትችሉት እዚህ ውስጥ የሆነ የሚንቀሳቀስ ሰው ይታያችኋል። ስለተገረምኩ ነው የያዝኩት፣ ሌላውን አላሳያችሁ። የመጣው ከውጭ ሀገር ነው። እየጸለይኩለት ሴት ሆነ ይዋሉ። አሁን ባሳያችሁ ሚስጥር ማውጣት ይሆናል። እኔ በገዝታው ስማ ላይ የሆነ ነገር የለም። አረ ጌታን አመስግኑ ባካችሁ። መንፈሱ እንደዚህ አለ። የዘር ማንዘር ነኝ አለ። የሚኖሩት አውሮፓ ነው። አውሮፓ የቱ ሀገር አልናገርም፣ ምክንያቱም ምስሉን ስራያችሁ ሰዎቹን ሌላ ነገር ማድረግ አንፈልግም። አውሮፓ አውሮፓ ብቻ፣ የት እንደሆነ አልናገርም። በጣም ነው የምታስካካው። እላዩ ላይ ያለችው መንፈስ ዘር ሁሉ የኔ ነው የምትለው። ምን ሰጠሽው? ምንድነው የተደረገው ነገር? እብድ መድኃኒት ይቅማል ለካሱ ተደብቆ እኔ የሰጠሁት እኔ ነው ከሱ አይደለም። እንዴት ያለ ረጅም ልክስ ነፃ ሲወጣ ደግሞ ወንዳ ወንድ ነው ወንድ ነው ወንድ ሊኖረው የሚገባው ነገር ሁሉ አለ። መንፈሱ ሲቀቀቀቀቀቀቀ ይላል። ዛሬ ኮኮኮኮ የለ ጌጌ የለ መርገም ካለ በላይ ላይ ያለው አንድ ሰው ጮ ይሰበር ይበል። ማዱቭራ ጋስቲያ ኮራ ባባ አሜን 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 አሜን። እስኪ አጠገብ ያለው ሰው መርገም ይሰበራል በሉት። ካንተ ላይ ይሰበራል፣ ካንቺ ላይ ይሰበራል። ወደ ኋላ በሉ። 14 14 እየታየ ነው በሉት። እየታየ ነው በሉ። እየታየ ነው። የቱ ጋር ተጣበቀብ? የቱ ጋር ገባብ? የቱ ጋር ያዘ? ዛሬ በኢየሱስ ስም ተገልጠው ማያቅ ነገር ይገለጣል። አንዳንዱ ያስመልሰዋል፣ አንዳንዱ ያንቀጠቅጠዋል፣ አንዳንዱ ያስጮኸዋል፣ አንዳንዱ የሆነ ነገር ያደርገዋል። ብቻ ግን እንዲህም ይሁን እንደዛ ያ መርገም ከላይ ላይ ቶ ከዛ ስሰማው ህይወቱን ዩኒቨርሲቲ አቁመዋል፣ ዩኒቨርሲቲ አቁመዋል። በአውሮፓ የሚማረውን ትምህርት አይማርም፣ ቤት ውስጥ ነው ያለው። እናቲቱ ብዙ ቦታ ወሰድኩት አለች። ብዙ ቦታ የመጣሁት እዚህ ነው አለች። አሁንም ከተፈታ በኋላ ትንሽ ጊዜ እዚህ እንድንሆን ፍቀድልን። አይ ትችላላችሁ፣ ከፈለጋችሁ አዲስ አበባ፣ ከፈለጋችሁ እዚህ ደብረ ዘይት፣ የፈለጋችሁበት ፕሮግራም እየተካፈላችሁ መቀጠል። አሜን።
ነገሩ ግን ምን ብሏል? አንዳንድ ሰዎች ምን እንዳለባቸው እንኳን አያውቁ። የሚያውቁት ምንድነው መሰለ? ችግሩን ነው የሚያውቁት። አሁን ላይ ያቸው ላይ የሚታየውን እንደዚህ ሆንኩ ይላሉ። እንደዚህ መሆን አልቻለም ይላሉ። ይሄ ነገር አልተሳካልኝም ይላሉ። ውጤቱን ነው የሚነግሯቸው። ኬንሱን ውስጡ ግን ለምን እንደዚህ እንደሆነ አያውቁትም እነሱ ራሳቸው። ዛሬ አንድ ሰው ያቀዋል። አሜን። ለምን እንደዚህ እንደምትሆን እስቲ ከሰይጣን ጋር አልተባበርም የሚል ሰው እኔ በሉ እስቲ። ከመርገም ጋር በሉ ጉዳይ የለኝም። እኔ የምፈልገው በአምላኬ በጌታዬ ነፃ መሆን ብቻ ነው። አሜን። አሜን። እስኪ አሜን። የሚያምን ሰው ጮሆ አሜን። አሜን። ባለፈው ሳምንት ምስክርነቶች ምን ነገራችሁ በደም እንዲገባችሁ ነው። ብዙ ሰው ጴንጤ በመሆኑ ብቻ የሚመጣ ነገር ያለ መስሎት አይቶት ባሏ እንደዚህ አላት አለኝ አለች ባሌ። እንደውም ማለት ከዚህ በኋላ ቸርች የሚባል ነገር እንሂድ ብትይኝ ከኔ ጋራ ከባድ ችግር ውስጥ ትገቢያለሽ። ምክንያቱም አየዋችሁ ጭራሽ ባሰብኝ። ባሰ አለ ራዬ ላይ ባሰ። ራዬ ላይ ሌላ ሌላ ነገር ሁሉ ማየት ጀምሬያለሁ። በቃ የእናንተ ነገር ብሎኝ ሄደ ብላለችኝ። የእግዚአብሔር መንፈስ ለመጨረሻ ጊዜ ይዘሽው ነይ በላት አለኝ። ለመጨረሻ ጊዜ ይዘሽ ነው ስላት ሰማይ ራሱ ተገለባብጦ እዚህ የሆነ ነገር አይመጣልኝም አለች። እኔ እጄን አንስቻለሁ በኢየሱስ ስም ብያለሁ ይመጣል ሂጅና የእግዚአብሔር ሰው ነብይ ደረሰ ለመጨረሻ ጊዜ ፈልጋለሁ ብለዋል እና አለ። ሲነገረው ሄዶ ሲነገር ሲትነግረው የሚገርመው ነገር ለሷም ራሱ ሾክ መጣ። ቀጥ ብሎ መጣ። ዲቫኖ ራሳ ካፓያ ማታሪ ይላል። ምንድነው ችግር ሲባል ይሄ ነው። ከዛ አሁን እንደውም አቁም ያለው አንተ ስላልክ ነው መጣውታል። ችግር የለም አሁን ትቀጥላለ። ምክንያቱም ያንተ ችግር ከየት እንደተነሳ እግዚአብሔር አይቷል። እኔ ጸልይልሃለሁ። እኔ ከዚህ በፊት ማንም ሰው በላዬ ላይ ሲነግረኝ ከዛ በኋላ በላዬ ላይ ምንም ነገር አጋንንት የሚባል ነገር ኖሮ አይቼም ሰምቼም አላቅም አለ። ከዴሊቨራንስ በኋላ የሚገርመው ነገር ለሱ መጸለይ ሲጀምር ረሽም አመት ተቀመጠ። 500 ምናምን አመት በላዬ ነኝ የሚል መንፈስ ከበረሃ መጣው የሚል መንፈስ ዘርማን ዘሩ ላይ የሚሰራ መንፈስ ላይ ላይ ነበረ። እንደዚህ ብዙ ነው የምነግራችሁ፣ ሰዓት አይበቃም ለመንገር። ይሄ መንፈስ ግን ከሱ ላይ ሲወጣ ልጁ ሌላ ሰው ሆነ። ከሚስቱ ጋር አቅፎ ማልቀስ ጀመረ። ለራሷም ተገረመች። አይ ይሄ አውሬ ነው ያስከው። ይሄ አውሬው እስከ ዛሬ አንተ ላይ ነበረ ሲወጣ። ከዚህ በፊት ግን ተጸልዮአል። ረጅም ቦታ ብዙ ቦታዎች ሄደናል፣ ብዙ ቦታዎች ሄደን ጎብኝተናል። እኔ እንዳለብኝም አላቅም ይላል ሰውየው። አንዳንዶቹ የሆነባቸውን ነው እንጂ የሚነግሯችሁ በምን ምክንያት ምን እንደሆነ አይነግሯችሁም። እስቲ አጠገባችሁ ያለውን ሰው ነካ አርጉትና ካለ ይውጣል በሉት እስቲ። አዎ ምን አሰቃያለ እስቲ። አሜን አሜን። አንዳንድ ሰው ያፍራል። እጮህ ይሆን እንዴ? ለምን አትጮህም? አንቺ አለሽ የምትጮዩ። ሚጮህ ነው ሚጮህ፣ ምን አገባሽ አንቺ? እስኪ ይጮህ በይ እስቲ። እንደፈለገ ለምን አይሆንም? ይውጣልሽ እንጂ አንቺ እስቲ ማረፍ አይፈልግም? አንድ ሰው ሲማረፍ የሚፈልግ ሰው ኦ ታንክ ዩ ኢየሱስ ይባረክ። አንዳንድ ሰው ፊት እንዴ እየሆንከው እየሆነብሽ ያለው ነገር እኮ አንቺ ሰው ፊት ከምትዩ ነገር በላይ ነው። ለራስሽ ክብር ለራስህ ክብር ዘጋክተ የልብህን የነፍስህን በር ቆልፈ መርገም እየሰራ ከሚጨርስህ ይውጣል። እስኪ ይውጣልሽ ብለዋል። ይህን ፕሮግራም በተለያየ ዓለም ሆናችሁ የምታዩ የእግዚአብሔር ሰው ጋር መሄድ
እፈራለሁ ብጮህስ ምትሉ መልሱን ነገርኳችሁ። ነይና ጩሂ፣ አንተም ናና እዚህ ጩህ፣ ግን ይሂድልህ። አሜን። ኢየሱስ ይባረክ። አሜን አሜን። ይሄ የማስጮያ ብቻ ሳይሆን የእግዚአብሔር ክብር መገለጫ ቤት ነው። እግዚአብሔር ክብሩን በዚህ ይገልጣል። ኢየሱስ የተባረከ ይሁን። አንድ ሰው ጮሆ አሜን ይበል። ኢየሱስ የተባረከ ይሁን ሲል ደስ ያለው ሰው፣ መርገሜ ይሰበር የሚል ሰው፣ ሃሌሉያ አሜን። እዚህ የሚሰራው የእግዚአብሔር ጣት ነው። ማንም ሰው በሆነ ነገር ታስሮ መሄድ አይችልም። አትችልም በሉት። ታስሮ መሄድ ጥያቄን ይዘ መሄድ አትችልም በሉት። ወደ ኋላ ይሄድና በሉት ጎትቶ ያወጣና አደባባይ ላይ ይጥልልሃል። ከዛ ሰላም ትሆናለህ። ቤት ሰላም ይሆናል። ትዳር ሰላም ይሆናል። ልጆችሽ ሰላም ይሆናሉ። የምትሰሪ ሁሉ ሰላም ይሆናል። በቃ ተፈተሽ ትቀሪያለሽ። ሃሌሉያ አሜን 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 አሜን። ክርስትና ምንድነው? መገለጥ ነው። ቸርች መሄድና መምጣት አይደለም። እንደሱ የሚመስላቸው ሰዎች አስረውታል ሰውን። እንዴት አንተ ክርስቲያን ሆነ በጌታ ኮኮን በቃ ይሉታል። ከዛ በቃ የሚለውን አምኖ አምኖ ድንገት እግር ጥሎት እንደዚህ አይነት ፕሮግራም ላይ ሲመጣ አንድ ጊዜ ከላዩ ላይ መንፈሱ አጓርቶ ተሰብሮ ሲወጣ እኔ እኮ ክርስቲያን ነኝ እና ታዲያ ምን ላድርግ? ክርስትና ምንድን ነው? በቃ ሲገባ የሆነ ነገር ሲበራል ውስጥ ያለው ኮተት ተጎልግሎ አሜን። እጆቻችሁን አንሶ መርገም በሉ። በእኔና በቤቴ ላይ አይሰራም። ልጆቼ የኔን መርገም አይዋረሱም፣ አይካፈሉም። ከዚህ በኋላ እኔ ነፃ፣ ከኔ በኋላ ያለው ሁሉ ነፃ። ሄይ ነፃ! እጆቻችሁን አንሱ። ነፃ ነኝ በሉ ባካችሁ። እኔ ነፃ ነኝ። ኢየሱስ ክርስቶስ ይባረክ። እስኪ አንድ ሰው ነፃ ሆናለሁ በሉ። ዛሬ አንድ ሰው ማግባት የማይችል ግን ነገሩ ማግባትን የሚፈልግ ግን አለማግባት 14 14 ሲቆጠር ያስቸገረው ሰው መውለድ የማይችል መውለድ እየፈለገ 14 14 ሲቆጠር እዛ ያለው አሁን እዚህ ተጽዕኖ ያደረገበት ጤነኛ መሆን የማይችል ስራ የማይሳካለት ምንም ነገር የማይሆንለት ሰው ወደ ኋላ ታስሮ ያለ ሰው በማገለግለው ጌታ ፊት ዛሬ ይፈታል። አልገባውም። ያው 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 አሜን አላለም አንድ ሰው። ምን አለበት ፍታኝ። ሞር ካልኩለስ ነው ስፒሪቹዋል ዓለም ላይ መፈታት። ግን ሂሳቡ ግን ቀላል ነው። የእግዚአብሔር ልጅ ኢየሱስ ይባረክ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ማለት ሪቪልድ ትሩዝ የተገለጠ እውነት ሲሆንላችሁ። አሁን ማወቅ የሚባለው ነገር በራሱ ብቻ አይደለም የሚሰራው። ልክ የሆነ ነገር አሃ ለካ እንዲሆኜ ነው እንዴ ስትል ገብቷል ማለት ነው። ያ መገለጥ ነው። የዛን ጊዜ የሚመጣ እሳት ላይ ላይ ያለውን እስራቱን እየተኮሰ ይጠላል። የገባው ሰው ወደ ኋላ ያለው ነገሬ አሁን ይፈታል የሚል ሰው በ2015 በመጀመሪያ ወር በመስከረም ወር ላይ በዚህ በአምስተኛ ነው በስድስተኛ ነው በአራተኛ ነው በአምስተኛ ቀን ሐሙስ ዕለት ገና ከፊቴ ያሉ 11 ዶሮች ቀርተውት እያለ እግዚአብሔር አንድ ብሎ ይፈታኛል የሚል ሰው አሜን ይበል። አንድ ብሎ ስራ ይሳካልኛል የሚል ሰው አሜን ይበል። አንድ ብሎ በር ይከፈትልኛል የሚል ሰው አሜን ይበል። አንድ ብሎ ታሪኬን ይቀይራል የሚል ሰው አሜን ይበል።
አንድ ብሎ እጁ በላይ ተሰራለች ሚል ሰው አሜን ይበል። አንድ ብሎ በረከት ቤቴ ይገባል ሚል ሰው አሜን ይበል። አንድ ሰው ጮሆ አሜን። እጆቻችሁን አንሶ ወንድሜ ስማኝ፣ ያልመጣችሁ ሚስት ላይ ያለ መርገም ዛሬ ይሰበራል። እህቴ ስሚኝ፣ ያልመጣው ባልሽ ላይ ያለ መርገም ይሰበራል ዛሬ። ዛሬ ቤትሽ ነፃ ይወጣል። ምን ነው አሜን ብትይ ታዲያ? አንቺ አሜን ብትል አንተ ምን አለ? ዛሬ ያልመጡ ልጆች፣ ወጣት ልጆች፣ አጫሽ የሆኑ መንገድ የተንጋደደባቸው አይምሯቸው ተዘግቶ መማር ያቃታቸው ልጆችሽ እግዚአብሔር አምላክ ነፃ ያወጣቸዋል። አሁን ቤቱ ሁሉ ነፃ ይሆናል። እግዚአብሔር አምላክ ቤተሰብ ይፈልጋል። አሜን አሜን አላላችሁ? ለዚህ ነው እግዚአብሔር አምላክ ኦ ክብር ለኢየሱስ ይሁን። ዳዊት እንደዚህ አለ መንፈስ ዓለም ላይ እኔና ቤቴ ግን አለ እኔ አላለም። እግዚአብሔር ምን እንላለን? ለምንድን ነው ቤቱን የጨመረው ካላችሁ፣ የእግዚአብሔር ሐሳብ በቤተሰብ ውስጥ ነው። የመጀመሪያው ቤተክርስቲያን እዚህ ስትመጡ ያለው ይሄ ቤተክርስቲያን ሳይሆን እናንተ የምትኖሩበት ቤት ነው። አጠገብ ያለው ሰው ቤትህ ቤተክርስቲያን ነው በሉት። ያ የታሰረው በሉት የቤቷ ቤተክርስቲያን ዛሬ ትፈታለች። ቤተሰብን እግዚአብሔር አምላክ ይፈልጋል። ለዚህ ነው እመን እንጂ አለው አንተም ቤተሰቦችህም። አንተ ብቻ ምን በል እመን፣ አንተም ቤተሰብህም ትድናላችሁ። አጠገብ ያለውን ስ አንተም በሉት ቤተሰብህም ትድናላችሁ። አንተ ብቻ አይደለም፣ አንተም አንቺም ቤተሰቦችሽም ዛሬ ይፈታሉ፣ ዛሬ ይድናሉ፣ ዛሬ ይሰበርላቸዋል። ማን? አንተም ቤተሰቦችም ዛሬ። ኢየሱስ ጌታ ነው። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።